በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ 18 ዓመት በላይ የሆናችሁ የእንድ ፊልም ታታሪ አፍቃሪያን እንደምን አመሻችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ትናንት የጀመርነውን ፊልም እንጨርሳለን። በነገራችን ላይ 18 ዓመት በታች የሆናችሁ ልጆች አላችሁ ነገር ያለው 18 ዓመት በታች አልቀበልም እዚህ ፊልም ቤት። ስለዚህ ነገ አስተካክላችሁ እንትመጡ ዛሬ ተቀመጡ። ትናንትና ራጃና ክሪሽና የተሰኘውን ፊልም ጀምረናል። እንግዲህ ክሪሽና የመናጢ ዳህ ልጅ ብትሆንም እንግርት ላይ ጆሮ ገድፍ እንዲሉ የልብ ህመምም ነበረባት። አረቄ እየሸጠች ጠላ እየጠመቀች እስከ 12ኛ ክፍል ተማረች። ከለታት አንድ ቀን ራጃን መንገድ ላይ ታገኛለች። ከመደንገጧ የተነሳ እንዲሁ ዝም ብላ ትዘፍን ጀመር። የህንድ ማህበረሰብም አብሯት መዝፈን ጀመር። በድንገትም የመዝፈን ችሎታ እንዳላት ተረዳችና ዘፋኝ ሆነች። ይሁን እንጂ ሐኪሞችና የመንደር መርፌ ወጊዎች የለም ይቅርብሽ ክሪሽና ተይ እንዳዘፍኝ ከዘፈንሽ የልብ ድካምሽ ይነሳና ትሞቻለሽ እያሉ አስጠነቀቋት። እሷ ግን እምቢ ብላ ራጃ ለተባለው ፍቅረኛዋ የልደት በዓል ታልዘፍንኩ ብላ ስትገለገል ዘፍናለሁ ብላም ቆርጣ ወደ መድረክ ስትወጣ ይህም ደግሞ የብር ገንዘብ ልከፍል ሄጄ ነበረ። እዚህ ላይ ነው እንግዲህ ዘፈኑ እንትኑ ፊልሙ ያለቀ። ዛሬ እንቀጥሏለን። ምን ይገጥማቸው ይሆን? ትዘፍነው ይሆን? ዘፍና ራጃን ታስደስተው ይሆን? ወይስ ስትዘፍን የልብ ህመሟ ያገረሽባት ይሆን? እስቲ እንግዲህ አብረን እንከታተል። እንደፈራሁት እንዳያችሁት ክሪሽና መድረክ ላይ ወጣ። ባማረ ድምጧ ዘፈኗን እያወረደችው ማህበረሰቡንም እያስደሰተችው እያለ የልብ ህመሟ ተነስቶ ወደቀችና ሆስፒታል ገባች። ምን ገጥማት ይሆን? ትሞት ይሆን? ወይስ በህንድ ውስጥ አሉ የተባሉ ዶክተሮች ተረባርበው ያድኗት ይሆን? ወይስ የዓለም ጤና ድርጅት እንደው በነገሩ ጣልቃ ገብቶ ያድናት ይሆን? አብረን እንከታተል። इसी बहुत सारे लोग ये जानने के लिए बेचैन हैं कि इस समय उनकी तबीयत कैसी है। ये तो आप जानते ही हैं कि नेशनल ऑडिटोरियम में कल परफॉर्मेंस डॉक्टर ወደፊት ለፊታችሁ የምትመለከቱት የክሪሽናን ጉዳይ የሚከታተለው ዶክተር ነው። አገር ምድሩ ታምሷል። ፕሬሱ፣ ሚዲያው፣ ጋዜጣው፣ ቴሌቪዥኑ በአጠቃላይ እየተረባረበ በነገሩ እንዴት ናት ክሪሽና እንዴት ናት ክሪሽና እያሉ እየተጫጫሁ እየጠየቁት ምን ይመልስላችሁ? ምን ያረጋችሁ? አላወቅኩም። አብረን እንከታተል። እንደፈራሁት ወይ ልትነሳብኝ ነው መሰለኝ። እንደፈራሁት አንቀጠቀጠ ጀመር። እንግዲህ ምን ይደረጋል? ነገ ታዩታላችሁ። ዛሬ ስቴዲየም ግቡ።